ቲቪ 2025 መሙላት ከተጀመረ ጥቂት ጊዜያቶች ሆኖታል ማለት ነው። መሙላት የተጀመረው ኦክቶበር 4 2023 ዓመተ ምህረት ነው ማለት ነው። እና ዲቪ 2025 መሙላት ያሰበሰው በሙሉ አንድ የሚጨንቀው ነገር አለ ማለት ነው። ወይም ደግሞ አንድ ጭንቅ የሆነ ነገር አለ ማለት ነው። እሱ ምንድነው? የፎቶ ነገር ነው ማለት ነው። የፎቶ ነገር ነው አብዛኞቻችሁን ሰዎች ዲቪ እንድንከለከል ወይም ደግሞ የዲቪ ውጤት ካንስል እንዲደረግብን የሚያረግበት ምክንያት ማለት ነው። እነሱም በዋነኛ ደረጃ ሰዎችን ለመጣል የሚጠቀሙበት ዘዴ ወይም ደግሞ ብዙ ሰዎችን ለመለየት የሚጠቀሙበት ዘዴ የፎቶ ነገር ነው ማለት ነው። ስለዚህ በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት አድርገን ፎቶውን ብናዘጋጅ እንዲሁም ደግሞ የፎቶዎቹ ሪኳየርመንቶች ምንድናቸው፣ እንዴት አድርገን ብናዘጋጃቸው ዲቪ ማሸነፍ እድላችን ከፍ ይላል የሚለውን ነገር ነው ይዤላችሁ የመጣሁት ማለት ነው። ያላችሁን ማንኛውንም አይነት ፎቶ እንዴት አድርጋችሁ ለዲቪ 100% እርግጠኛ ሊያሳልፋችሁ የሚችል ፎቶ ማዘጋጀት እንደምትችሉ ነው ማሳያችሁ ማለት ነው። ግን ከዛ በፊት ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ያደረጋችሁ እንደዚህ አይነት ከስራ ጋር ከቪዛ ጋር እንዲሁም ከስኮላርሺፕ እና ከዲቪ ጋር የተገናኙ ቪዲዮዎችን በመሰራበት ሰዓት ላይ ቶሎ እንዲደርሳችሁ ማድረጋችሁን እንዳትረሱ ማለት ፈልጋለሁ። ሐሳብ አስተያየት ኮሜንት ላይ ጻፉልኝ። ወደ ቪዲዮው እንግባ። እሺ ጋይስ ተመልሼ መጥቻለሁ። እንግዲህ ያው መግቢያ ላይ እንደነገርኳችሁ ዲቪ 2025 መሙላት ከተጀመረ ትንሽ ቆየት ብሏል። አንድ ሳምንት ምናምን ሆኗል ማለት ነው። ስለዚህ ሁሉም ሰው ማወቅ የሚጠበቅበት ነገር አለ ማለት ነው። እሱም የፎቶ ነገር ነው። እንግዲህ ሁላችሁም እንደምታውቁት ዲቪ ለመሙላት ያሰበሰበው ሙሉ ፎቶ ማዘጋጀት አለበት ማለት ነው። የምታዘጋጁት ፎቶ ደግሞ ሪኳየርመንት አለው። ወይም ደግሞ ማንኛውም አይነት ፎቶ ተነስተታችሁ ብቻ ማስገባት ሳይሆን እነሱ ግዴታ መሆን አለባቸው ብለው ያስቀመጧቸው የፎቶ ህጎች አሉ ማለት ነው። ከነሱም ማከለ የመጀመሪያው ማክሲመም ፋይል ሳይዙ 240 ኪሎ ባይት መሆን ይጠበቅበታል ማለት ነው። ያ ማለት እንዴት ነው? የምትነሱት ፎቶ ማክሲመም ሳይዙ 240 ኪሎ ባይት መሆን ይጠበቅበታል ማለት ነው። በተመሳሳይ መልኩ ደግሞ ያንኑ ፎቶ መሆን የሚጠበቅበት ባክግራውንዱ ዋይት ወይም ደግሞ ነጭ መሆን ይጠበቅበታል ማለት ነው። ነጭ መሆን ሲባል ከጀርባው ምንም አይነት ሻዶ ወይም ደግሞ ጥላ መሆን መኖር የለበትም ማለት ነው። የእናንተም ጥላ ሊሆን ይችላል መኖር የለበትም ማለት ነው። ባክግራውንዱ በአጠቃላይ እንዳለ ነጭ መሆን ይጠበቅበታል ማለት ነው። እና ደግሞ ያንኑ ፎቶ 600x600 ፒክስል መሆን ይጠበቅበታል ማለት ነው። ስለዚህ እነዚህ ነገሮች ማሟላት አለባችሁ። የመጨረሻ ያስቀመጡት ህግ ደግሞ ፋይል ታይፑ JPG መሆን ይጠበቅበታል ማለት ነው። PNG ምናምን የመሳሰሉት አይነት ነገሮች ከሆኑ ጭራሽ ተቀባይነት የላቸው ማለት ነው። ስለዚህ እነዚህ ነገሮች ማሟላት ይጠበቅባችኋል ማለት ነው። ስለዚህ እነዚህ ነገሮች ማሟላት ካሟላችሁ በኋላ ደግሞ ግዴታ ፒክስሉን በምታስተካክሉበት ሰዓት ማወቅ የሚጠበቅባችሁ ነገር አለ ማለት ነው። ለምሳሌ አንድ ፎቶ ላሳያችሁ። ለምሳሌ እዚህ ጋር የምትመለከቱት የዚህ ሰውዬ ፎቶ ለዲቪ ብቁ ይሁን አይሁን የሚለውን ለማወቅ ምን ማድረግ ይጠበቅብናል? ልክ ይሄ ፎቶ እንደዚህ እንደምትመለከቱት ከላይ ትንሽ ከሄዱ ክፍተት ያለው መሆን ይጠበቅበታል ማለት ነው። ወይም ደግሞ ከጭንቅላታችሁ ከላይ እና ከፎቶ መጀመሪያ ላይ ትንሽ አይነት ጋፕ ወይም ደግሞ ክፍተት ሊኖር ይገባዋል ማለት ነው። ከዛ በመቀጠል ደግሞ ከጭንቅላታችሁ እስከ አገጫችሁ ድረስ ያለው የፎቶውን ከ50-69% መያዝ ይጠበቅበታል ማለት ነው። ያ ማለት እንዴት ነው? ከዚህ ከጭንቅላታችሁ ከምታዩት ማለት ነው፣ ከዚህ እስከ አገጫችሁ ድረስ የፎቶውን ከ50-69% መያዝ ይጠበቅበታል ማለት ነው። እነዚህ ነገሮች እንዴት አድርገን ነው የምናስተካክላቸው? ወይም ደግሞ እነዚህ ነገሮች እንዴት ነው ከ50-69% መሆኑን እንዲሁም ደግሞ ኪሎባይት ሳይዙን እንዲሁም ደግሞ ባክግራውንዱን ፒክስሉን የመሳሰሉትን አይነት ነገሮች ፋይል ታይፑን ጨምሮ ማለት ነው እንዴት ነው ማስተካከል የምንችለው ብላችሁ ለምጠይቁ ሰዎች ደግሞ ያዘጋጀውላችሁ አንድ ሶስት የሚሆኑ ዌብሳይቶች አሉ ማለት ነው። ስለዚህ በዛሬ ቪዲዮ የፎቶውን ጉዳይ ሙሉን ጨርሰን ነው የምንወጣው ማለት ነው። ስለዚህ ቀጥታ ማድረግ የሚጠበቅባችሁ ጎግል ላይ ከሄዳችሁ በኋላ መጀመሪያ ሰርች ማድረግ የሚጠበቅባችሁ bitable.com image resizer ብላችሁ ነው መጻፍ የሚጠበቅባችሁ ማለት ነው። bitable.com image resizer ብላችሁ በምጽፉበት ሰዓት ላይ የመጀመሪያው የሚመጣላችሁን ዌብሳይት አንድ ጊዜ ትጫኑታላችሁ ማለት ነው። ልክ በዚህ ውስጥ በምትገቡበት ሰዓት ላይ እዚህ ጋር ማስተካከል የምትችሉት ሁለት ነገር ብቻ ነው። እሱን የምታስተካክሉት የኢሜጃችሁን ሪሳይዝ ወይም ደግሞ ፒክስል ነው ማለት ነው። እሱን ለማስተካከል ደግሞ ወርታጅ ዝቅ በምታደርጉበት ሰዓት ላይ እዚህ ጋር ፎቶአችሁን አፕሎድ እንድታደርጉ ይጠይቋችኋል ማለት ነው። እዚህ ጋር አፕሎድ በምታደርጉበት ሰዓት ላይ አፕሎድ ማድረግ ያለባችሁ ለዲቪ ለመሙላት ያዘጋጃችሁትን አንድ ፎቶ ብቻ ነው ማለት ነው። ስለዚህ እሱን አፕሎድ አረጋለሁ ማለት ነው። ልክ እንደዚህ ካስገባችሁ በኋላ ቀጥታ መጻፍ የሚጠበቅባችሁ እዚህ ጋር ዊድዝ እና ሃይቱን ነው ማለት ነው። እዚህ ጋር ዊድዝ እና ሃይቱ ላይ መጻፍ የሚጠበቅባችሁ 600 ብላችሁ ነው ማለት ነው። ዊድዝ የሚለው ቦታ ላይ 600 ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር ደግሞ ሃይት የሚለው ቦታ ላይ ደግሞ 600 ብላችሁ ትጽፋላችሁ ማለት ነው። ልክ በዚህ ሰዓት በምጽፉበት ሰዓት ላይ
فوتون راسو كروب أرجو يزجاج الله شوال مالتهم بتأم تلك فوتوم ليوني شلال بتأم تنشيم كونج الزجاج بميهونه لكوين دموس دسمتو بس دسمتو بيكسل أرجو كروب أرجو الله شوال مالتنو كذا ما كتل استجع داولد متلان بتن عند جزء تجانا تلا شو مالتنو بس يساعد لي فوتو أشون داولد أرجو يسات أشوال مالتنو كذا ما كتل هلا تانية ويب سايت على هلا تانية ويب سايت رقم مثالاً يا إيميج أشون فايل سايز ويم دمو كيلو بايتن وده هلا تمتو أربعة كيلو بايت ميكان نسلن عنديوم دعمو فايل تايبون دمو وده جي بي جي يا ميك أجرلن ويب سايت يوان على مالتنا سندمو لما جيت لك جوجل لك هيدا شو بالا إيميج سايزر دوت كوم بلاش تصفح لا شو مالتنا لك كندا زي ما بلاش ومصفح بس هاتلي يا مجمع رامي مت الله شون ويب سايت عندك زيت كانوا تلا شو مالتنا بس أقول إن زي سوس تنم يا ويب سايت لينكوش ديسكريبشن بوكس است ناي كومنت مجمع رامي سلام ماسك مت الله شو جوجل لك جبت شون كم مت أفهم ماتشلو سويتش كذي كفيديو سير بمتاعنيو تديسكريبشن ويمدمو كومنت مجمع رامي بمتاعنيو لينكوش أما كان ينت ويب سايت هو شون بق الله لو ما جيت شل الله شو مالتنا لك إيميج سايزر دوت كوم بلاشو كذا أفا شو ناي مجمع رامي ويب سايت كنا كاتشو بالا ويب سايت هو بس زي ملكو يكفت الله شو مالتنا كذا مرة كم يتبقى باشو زيكا فوتو أشون أبلود مارك نمي تبقى باشو مالتنا جن أبلود ستارجو أبلود مارك يلا باشو يمجمع رامي فوتو سايون لك هلا تانية ويب سايت لي ويمدمو زينيا ولي داونلود يستر رجنن فوتو نو زيكا أبلود من نارك لات مالتنا السؤال لما جيت زيكا داونلود بوكسوست ويمدمو داونلود رجعشوت كسل كاتشو ملي ينشلال ويمدمو ك ኮምፒውተራችሁ ላይ እንደዚህ አፕሎድ ታረጉለታላችሁ ማለት ነው ከዛ መከተል ደግሞ እዚህ ጋር ማስተካከል የሚጠበቅባችሁ ነገሮች አሉ ማለት ነው እዚህ ጋር በግራ በኩል ማለት ነው በኮምፒውተር የምትጠቀሙ በሞባይል የምትጠቀሙ ሰዎችም ወደ ላይ በመታረጉበት ሰዓት ላይ ማግኘት ትችላላችሁ ማለት ነው እዚህ ጋር ኤክስፖርት ሴቲንግ የሚል አለ ማለት ነው እዚህ ጋር ታርጌት ፋይል ሳይዝ የሚለው ቦታ ላይ መጻፍ የሚጠበቅባችሁ 240 ብላችሁ ነው ማለት ነው ምክንያቱም የነሱ ግ ላይ ግዴታ ማድረግ የሚጠበቅባችሁ 200 ኪሎ ባይት ነው ፋይል ሳይዝ መሆን ያለበት የሚል ህግ ስላላችሁ እንታስሱን ታስተካክላላችሁ ማለት ነው እዚህ ጋር 240 ካላችሁ በኋላ እዚህ ጋር ኬቢ ወይም ደግሞ ኪሎ ባይት መሆኑን እርግጠኛ ተሆናላችሁ ወይም ደግሞ መሆኑን እርግጠኛ ከሆናችሁ በኋላ ከታች ደግሞ ሴቭ አስ ኢሜጅ የሚለው ደግሞ ፋይሉ መቀየር አለበት ማለት ነው እዚህ ጋር እንደነገርኳችሁ የዲቪ ህግ የሚቀበለው ጂፒጂ የሆነ ፎቶን ብቻ ስለሆነ ጂፒጂ ፎቶ መሆኑን ቼክ ለማድረግ ወይም ደግሞ ወደ ጂፒጂ ፎቶ ፋይል ሳይዝ ትቀይሩታላችሁ ማለት ነው ስለዚህ እዚህ ጋር ጂፒጂ የምትሏን አንድ ጊዜ ከመረጥኳት በኋላ እዚህ ጋር ሪሳይዝ ኢሜጅ ሚል በተን አለ ማለት ነው እሱን በተን አንድ ጊዜ ጫነዋለሁ ማለት ነው በዚህ ሰዓት ላይ ትንሽ ፕሮሰስ ያደርግና ኢሜጃችሁን ኪሎ ባይቱን ወደ 240 እንዲሁም ደግሞ ፋይል ታይፑን ወደ ጂፒጂ ቀይሮ ፎቶአችሁን ይሰጣችኋል ማለት ነው ከዛ መቀጠል እዚህ ጋር ዳውንሎድ ኢሜጅ ሚል በተን አለ እሱን በተን አንድ ጊዜ ትጫኑታላችሁ ማለት ነው እሱን በምትጫኑበት ሰዓት ላይ ልክ እንደቀደሙ ዳውንሎድ ያረጋግላችኋል ወደ ዲቫይሳችሁ ወደ ሞባይላችሁ ወይም ደግሞ ወደ ኮምፒውተራችሁ ማለት ነው ከዚህ መቀጠል የመጨረሻው አንድ ስቴፕ እነዚህ ሁሉ ፎቶን ያስተካከለበት ነገር ትክክል ፎቶ ተስተካክሏል ወይስ አልተስተካከለ የሚለውን ቼክ መናረገበት ስቴፕ ነው ማለት ነው እሱን ለማስተካከል ደግሞ ጉግል ላይ ትሄዱና አሁንም አንድ ዌብሳይት ሰርች ታረጋላችሁ ማለት ነው ጉግል ላይ ከሄዳችሁ በኋላ ዲቪ ሎተሪ ፎቶ ቼከር ብላችሁ ሰርች ታረጋላችሁ ማለት ነው ልክ እንደዚህ ብላችሁ በመጽፉበት ሰዓት ላይ መጀመሪያ የሚመጣላችሁን የዌብሳይት ሊንክ አንድ ጊዜ ትጫኑታላችሁ ማለት ነው ባይ ዘ ወይ የዚህኛውንም የዌብሳይት ሊንክ ዲስክሪፕሽን ቦክሱ ስለማስቀምጥላችሁ ወይም ደግሞ ኮሜንት መጀመሪያ ላይ ስለማስቀምጥላችሁ ኤንኑ ነክታችሁ መግባት ትችላላችሁ ማለት ነው ልክ ዌብሳይቱን በዚህ መልኩ ሲከፍትላችሁ እዚህ ጋር አፕሎድ ዩር ፎቶ ቱ ቼክ ኢት ኢሜል በተን አለ እሱን አንድ ጊዜ ትጫኑታላችሁ ማለት ነው ከዛ በመቀጠል ዳውንሎድ ያረጋችሁበት ፎልደር ላይ የመጨረሻ ይሰጣችሁ ወይም ደግሞ ከዚህኛው ዌብሳይት ላይ ዳውንሎድ ያረጋችሁትን ፎቶ ታስገባላችሁ ማለት ነው ባይዘው ወይ እነዚህ ነገሮች ታስገቡ ፎቶ እንዳያምታታችሁ መጨረሻ ላይ ወይም ደግሞ እነዚህ መጨረሻ ዌብሳይት የላከላችሁን ፎቶ ብቻ ማስገባት የሚጠበቅባችሁ ማለት ነው የመጀመሪያውን እና ሁለተኛ ላይ ያለውን በማስገባት እንዳያምታታችሁ ሶስተኛ ላይ ያገኛችሁ ወይም ደግሞ ሶስተኛ ዌብሳይት ላይ ተጠቅማችሁ እዚህ ሁለተኛው ማለት ነው እሱን ተጠቅማችሁ የሰጣችሁን ዳውንሎድ ኢሜጅ ብቻ ነው ማስገባት የሚጠበቅባችሁ ማለት ነው ከዛም መቀጠል ፎቶ ልክ እንደዚህ አፕሎድ ስታደርጉት ሙሉ እርግጠኛ መሆኑን ራሱ ቼክ አድርጎ ይሰጣችኋል ማለት ነው እዚህ ጋር እንደምትመለከቱት ከቱት ፋይል ሳይዙ ኪሎ ባይቱ ማለት ነው 240 መደረጉ እንዲሁም ኮሬክት መሆኑን ይነግራቸዋል ማለት ነው ኢሜጅ ሃይቱ እና ዊድዙም ኮሬክት መሆኑን ይነግራቸዋል ማለት ነው ከዛ መቀጠል ደግሞ ሄድ ሳይዙ ኮሬክት መሆኑን ይነግራቸዋል ማለት ነው ያ ማለት እንዴት ነው ከጭንቅላታችሁ ትንሽ ክፍተት ስጡ ለፎቶ ያልኳችሁ ነገር ቀደም እሱን እዚህ ጋር ቼክ አድርጎ ራሱ ይነግራቸዋል ማለት ነው የአይናችሁ ሎኬሽን እና የመሳሰሉት አይነት ነገሮች ማለትም ከጭንቅላታችሁ እስከ አገጫችሁ ድረስ ከ50 እስከ 69% መሆን ይጠበቅበታል ያልኳችሁ ቀደም እሱም ትክክል መሆኑን እዚህ ጋር ይነግራቸዋል ማለት ነው ከዛ መቀጠል ደግሞ ባክግራውንዱ ነጭ መሆን አለበት ወይም ደግሞ ምንም አይነት ሻዶ መኖር የለበትም ብዬ በነገርኳችሁ
مسارات ይሄኛው ፎቶ ላይ ምንም አይነት ሻዶ ወይም ጥላ ስለሌለው እዚህንም ቼክ አድርጎ ባክግራውንዱም ልክ መሆኑን ይነግራቸዋል ማለት ነው እንዳለ እነዚህ ልክ መሆናቸው ወይም ደግሞ ባረንጓዴ ቼክ መደረጋቸውን እርግጠኛ ከሆናችሁ ይሄ ፎቶ ለዲቪ ሞን ወይም ደግሞ መቀበል ይችላል ማለት ነው ስለዚህ ይሄንን ፎቶ በእርግጠኝነት ለዲቪ ከመላችሁ እድላችሁ መሞከር ወይም ደግሞ እጣውስ መሳተፍ መሆን እድላችሁ ወይም ደግሞ አሸናፊ መሆን እድላችሁ በጣም በጣም ከፍተኛና ከ90% በላይ ይሆንላችኋል ማለት ነው ዛሬ ይጀላችሁ የመጣሁት የፎቶ ነገር ወይም ደግሞ አብዛኞቻችሁ ችግር የፎቶ ኬስ ስለሆነ ይሄንን ችግር ይቀርፍላችኋል ብዬ አስባለሁ ማለት ነው የዛሬ ቪዲዮ ይህን ይመስል ነበር ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ያደርጋችሁ እንደዚህ አይነት ከስራ ጋር ከቪዛ ጋር እንዲሁም ከዲቪ ጋር ተገናኙ ቪዲዮዎችን በመሰራበት ሰዓት ላይ ቶሎ እንድርሳችሁ ማረጋችሁ እንዳትረሱ ማለት ፈልጋለሁ ሐሳብ አስተያየት ወይም ጥያቄ እንዲሁም ደግሞ ቀጣይ እንድሰራው የምፈልጉት ቪዲዮ ካለ ኮሜንት ላይ መጻፋችሁን እንዳትረሱ ማለት ፈልጋለሁ ባይ